سلام تاچن بیالا چوبه تی درس آچو کوران نا کورات تمل کچاچن یا آمارات تلویزیون که باهر در اینورسیتی کارو در نانته ایمی درسو مسکوت هت و بیت سینگو دکش تاچن تجمرال عوراتشون اسکا پروگرامو فز آمی درس اندت کویوگا بزن آچو و در کدامیو مرجاتچن نلف. ودم رجاتشن سنارف باس رازد اینیز دناسم من تامت همراه یارک اتمرت مستاتون اجمره یه بار دانورسی با هن ساعت آدماسون از توی سرانه میگنیو کاغر است بالفهم بتلایوی مسرق آفریکا هاگرات مرتون یارک اتمرتون مالتنو لمستات کفتنی اسرایی سرایی گنیار کسمنوم یه عفت ازم گمگمون به ملکت یارک اتمرت گمگمون به ملکت عند زگشت نبراتشو مسکانو برهانی اندی تکاتل لطال ابران نگه በባህር ዳር ዩኒቨርሲቲ የርቀትና ተከታታይ ትምህርት ማስተባበሪያ ጽፈት ቤት የ10 አመት ጉዞን ሰሞኑን አስገምግሟል በግምገማው እንደተገለጸው የርቀት ትምህርት ክፍሉ በተለያዩ ምክንያቶች የመማር ድል አላገኙ የማህበረሰብ ክፍሎች አገልግሎት ሲሰጥ ቆይቷል ይህንን አገልግሎቱን በስፋት ለማዳረስ በአገር ውስጥ ከሚከፍታቸው አዳዲስ የትምህርት ዘርፎች በተጨማሪ ወደ ምስራቅ አፍሪካ በመሻገር የርቀት ትምህርት ለመስጠት መዘጋጀቱ ነው የተገለጸው ትልቁ ደስታ ደግሞ በቅርብ ጊዜ ኤምቢኤ accounting and finance እና law የደረ መረቃ ፕሮግራም በተለይ በኢ-learning እንጀምራለን ይሄን ደግሞ ዩኒቨርሲቲያችንን ይበልጠ ታዋቂም ተወዳዳሪም ያደርጋል ድንበር ዘለን ስማንወጣበት ምን ምክንያት አለው ቢያንስ ትምርትን ተደራሽ ለማድረግ ከዩኒቨርሲቲው ላይ ጋር አብሮ ሊሄድ የሚችል ነገር ስለሆነ ወደ ጎረቤታች ሀገሮችም እንሄዳለን ብለናል የሲምፖዚየሙ ተሳታፊዎች እንዳሉት የርቀት ትምህርት ክፍሉ ለማህበረሰቡ እየሰጠ ያለው የትምህርት አገልግሎት ከጊዜ ወደ ጊዜ እየተሻለ መምጣቱን ተናግረው ወደፊት አገልግሎቱን በጥራት ለማዳረስ ሊስተካከሉ ይገባቸዋል ያሏቸውን ጉዳዮች አንስተዋል። የነበረበትን ደረጃና አሁን ያለውን ሁኔታ ሳየው በጣም ጥሩ ፕሮግረስ ላይ ያለ ስለሆነ ይሄንን አጠናክሮ ቢቀጥል በመልካም ነው ላለኝ ተጨማሪ ፕሮግራሞችን በማስፋፋት በተለያየ ክልሎች ላይም እንደዚሁ በተለያየ ኢቨን ካገሩጭ መዘርጋት ያሰባችሁት ነገር አጠናክሮ በመቀጠል በኩል ቢካሄድ በጣም ጥሩ ነው ላለው ይሄ የርቀትና ተከታታይ ትምህርት ክፍል ሁላችንም سنረባረበት የነበረና سنታገልበት የነበረ ሁኔታ ነው በወቅቱ ተጀማምሮ የነበሩ የኤስኤምኤስ ፕሮግራምና ኢ-ለርኒንግ ፕሮግራሞች አሁን ፋይናላይዝድ ሆነው ሎቭዲት ፊቱ በቀጣይነት የሚሄዱበት መንገድ መመቻቸቱ እጅግ በጣም የሚያስደስት ነው እና ፕሮግረስ እንዳለ ነው የሚታየኝ ሞጁል መዘጋጀቱ ትልቅ አቺቭመንት ነው ለዲስታንስ ተማሪዎች ብቻ ሳይሆን ለሬጉላር ተማሪም እንደ ማቴሪያል ያገለገለ ያለ ሞጁል ነው ነገር ግን ስቲል አፕዴት መደረግ የለበትም ወይ ወቀት እኮ በየጊዜው ይሻሻላል አፕዴት መደረግ አለበት ኖት ኦንሊ ዛት ኤግዚት ኤግዛም ይወስዳሉ የህግ ተማሪዎች የህግ ተማሪዎች ደግሞ ኤግዚት ሲወስዱ ኤግዚት የሚዘጋጀው በፌደራል ደረጃ የተዘጋጀውን ማቴሪያል ግምት ውስጥ በማስገባት ነው የኛ የርቀት ሞጁሎች ግን ይሄንን ማቴሪያል ግምት ውስጥ ያስገቡ አይደሉምና ብዙ ተማሪ የርቀት ትምህርት ላይ ሊወድቅብን ይችላል ኤግዚት ኤግዛም ሲፈተኑ ስለዚህ ሞጁሎቹ አፕዴት ቢደረጉ ተማሪዎቹ በሃርድ ኮፒ ነበር ቆም በፊት እና ያን ወደ 2007 ሰኔ አካባቢ ወደ ሲስተም ኢንኮድ አድርገናቸዋል ከዛ በኋላ ግን ያለው ማንም የሚከታተለው የለምና ምንድነው አሁንም ገና በሃርድ ኮፒ ነው ያለው ውጤታቸው ከዛ በኋላ ያለው ከሰኔ 2007 በኋላ ያለው ማለት ነው መምራኖቹ ቶሎ በራሳቸው ጊዜ እንዲያስገቡ አልተደረገምና ይሄን ኃላፊነት የወሰደው በርቀት ትምህርት ክፍል ክትትል ያደረገ አይደለም ማለትም ሰኔ ከገባ የነበረውን ከዛ በፊት ያለው ሰኔ ከገባ ከዛ በኋላ ያለው መምራኖቹ ራሳቸው ማስገባት መቻል ነበርባቸው ስቲል ግን እንደዛ ይሆን አይደለም የባህር ዳር ዩኒቨርሲቲ የርቀትና ተከታታይ ትምህርት ክፍል የርቀት ትምህርትን በኦንላይን የሚሆን በመስራቅ አፍሪካ ባሉ ሀገራት ለማዳረስ መዘጋጀቱ ከሀገሪቱ ቀዳሚ እንደሚያደርገው ከዩኒቨርሲቲው የተገኘ መረጃ ያመለክታል ከመረጃችን ተመለስን ተመልካቾቻችን የባህር ዳር ዩኒቨርሲቲ በቅርቡ በመስራቅ አፍሪካ የሚገኙ ሀገራት የትምህርት ተደራሽነቱን አስፍቶ እንደምናየው ተስፋ እናደርጋለን ወደ ቀጣዩ መረጃችን ስናልፍ ደግሞ ባለፈው አንድ ዝግጅት ወደናንተ አቀርበን ነበር የባህር ዳር ዩኒቨርሲቲ ምሁራን ጥናትና መምህሮች ምን ይመስላሉ የሚሉትን ያስቃኙን ዝግጅት ነው የነበረው ፍሬዘር አድማስ በሚገባ አስቃኝቶናል
በዚህ ሳምንት ደግሞ ዝግጅት የምናደርገው የባህር ዳር ዩኒቨርሲቲ ምሁራን የተለያዩ ጥናትና ምርምሮች እንዳደረጉ ነግረናችሁ ነበር። ነገር ግን ጥናቶች ያሉበት ሁኔታ ምን ይመስላል? ሸልፍ ላይ የተደረደሩ ጥናቶች ጣፋንታ ምንድነው የሚለው ነው። ጣና ሐይቅን ጨምሮ የተለያዩ ምርምሮች ተካሂደዋል። እነዚህ ምርምሮች የተያዙበት ሁኔታስ ምን ይመስላል የሚለው ደግሞ ፍሬዘር አድማስ ከባለ ድርሻ አካላት ጋር ቆይታ አድርጓል። ምን ይመስላል? ቀጣይ ጥናትና ምርምሮች ምን መሆን አለባቸው የሚለውን የሚያመለክት ይሆናል። አብረን እንቆይ። በቅድሚያ እንግዶቻችን እዚህ ጊዜያችሁን ሰውታችሁ ተሳታፊ ስለሆናችሁ እናመሰግናለን። በዛሬ ርዕሰ የሙያ ርዕሰ ጉዳያችን እንግዲህ በባህር ዳር ዩኒቨርሲቲ በጣና ሐይቅ ላይ ያተኮሩ ጥናትና ምርምሮች በተለያዩ ጊዜ ይደረጋሉ። ይሁን እንጂ የሚደረጉ ጥናትና ምርምሮችን በግባትነት በመጠቀም በኩል በጣና ሐይቅ ላይ ማለት ነው በባለ ድርሻ አካላት በኩል ውስነት አለ ሚል መረጃዎች ይወጣሉ። በእናንተም በኩል የሚነሱ ሐሳቦች ይኖራሉ። ዛሬ እንግዲህ እናንተን ባለ ድርሻ አካላትና ተመራማሪዎችን በጋራ የምንወያይበት መድረክ የመጨረሻ ውጤቱም ወደ ተግባር የሚገፋ ነገር ይዘን ለመውጣት ነው። በቅድሚያ ስማችሁንና የኃላፊነታችሁን አስተዋውቃችሁ በቀጥታ ወደ ውይይቱ እንገባለን። ከርሶ ልጀምር። ዋሴ አንተነህ እባላለሁ። በባህር ዳር ዩኒቨርሲቲ የምርምር ዳይሬክተር ነኝ። እንዲሁም በጣና ሐይቅ አሳ ሀብት ልማትና አካባቢ ጥበቃ ተመራማሪ። የረው ወንዴ እባላለሁ። በባህር ዳር ዩኒቨርሲቲ የስነ ህይወት መምህርና በዚህ በውሃ ሳይንስ ተመራማሪ። እንዳለ ለማ ከእንስሳትና አሳ ሀብት ልማት ማስፋፊያ ኤጀንሲ የአሳ ባለሙያ። እሺ፣ መኳንንት ሙሉነህ ከአካባቢ ጥበቃ ደንና የዱር እንስሳት ልማትና ጥበቃ ባለስልጣን የአካባቢ ጥናት ባለሙያ። ጥላሁን በሪሁን ከአብክመ ከተሞች ፕላን ኢንስቲትዩት ዋና ዳይሬክተር። ጣና ሐይቅ ላይ ከተቋቋሙ ወይም ደግሞ ከሰፈሩ ከተሞች መካከል ሰፊውን ድርሻ የምትይዘው ባህር ዳር ከተማ ስለሆነች እሷን የተመለከቱ አንዳንድ ሀሳቦች ይነሱ ነበር። ግን ተሳታፊ ለማድረግ ጥሪ አድርገናላችሁ አልተገኙም። በቀጥታ ወደ ውይይቱ ነው የምንገባው። በመጀመሪያ ማነሳው ሀሳብ ጣና ሐይቅ ላይ ያተኮሩ የተደረጉ ጥናቶችን በባህር ዳር ዩኒቨርሲቲ በዝርዝርና ትኩረታቸውን መጀመሪያ ቢገልጹልን። በየአመቱ ዩኒቨርሲቲው እስከ 50 ሚሊዮን ብር ለምርምር ያውላል። አሁን በዚህ አመት ለምሳሌ በ2008 ዓመተ ምህረት በጀታችን ወደ 50 ሚሊዮን ብር ነው ለምርምር የተበጀተው። ከዚህ ምርምር ውስጥ ብዙ እንድርሻ የሚወስደው ጣናና ከጣና ጋር ተያያዥ በሆኑ ጉዳዮች ላይ የሚሰሩ ምርምሮች ናቸው። በቀጣዩ የማመራው ወደ ዶክተር አያሌው ነው። እርስዎ አሁን ዶክተር ዋሴ የገለጹት በአጠቃላይ ባህር ዳር ዩኒቨርሲቲ በጣና ሐይቅና አካባቢው እየሰራችው ያሉ ጥናትና ምርምሮችን በተመለከተ ነው። እርስዎ ደግሞ በተናጠል ያጠኑት ጥናት አለ ጣና ሐይቅ ላይ። እስኪ የጥናቱ መነሻው ምንድን ነው? ግኝቶስ ምን ሆነ? ከድህረ ምረቃ ተማሪዎች በተለይ ወደ 20 በላይ የሚሆኑ ተማሪዎች በዚህ በጣና ዙሪያ አብረን ሰርተናል። ዋናዎቹ የሚያጠነጥኑት ምንድን ነው? በዚህ ወደ ጣና የሚገቡ የፍሳሽ የቆሻሻ ፍሳሾች ምን ይመስላሉ? ችግሮችን በማሳየት ብቻ ሳይሆን መፍትሄዎቻቸውንም በማስቀመጥ ጭምር አንዱ ይገለጻል። ሌላው በዚህ በውሃዘል መሬቶች አካባቢ ከውሃዘል መሬቶች ጋር በተያያዘ በርካታ ስራዎች ሰርተናል። የብዝሃ ህይወታቸውን ከማወቅ ጀምሮ ያለባቸውን ስጋት፣ የሚሰጡትን አገልግሎት፣ እንዴት ወደፊት መጠቀም እንዳለብን አጠቃቀማቸውን ጭምር በሚያሳይ መልኩ የሰራናቸው በርካታ ስራዎች አሉ። በጣና ዙሪያ የሚገኙ 30 ውሃዘል መሬቶችን የአያያዝና አጠቃቀም ከ5-10 ዓመት የአያያዝና አጠቃቀም እቅድ አውጥተን አሁን ወደ ተግባር የተገባበት ሁኔታ አለ። የውሃ ዘል መሬቶችን በተመለከተ በአገርም ደረጃ በክልልም ደረጃ ፖሊሲ የለም። የራሱን የቻለ ፖሊሲ ባለመኖሩ ይህንን ፖሊሲ ተግባራዊ ለማድረግ አሁን ኦልሞስት ዶክመንቱን እየጨረስን ያለንበት ሁኔታ ነው። የአብክመ እንስሳት ሀብት ኤጀንሲ ውስጥ ያሳ በተመለከተ የሚመለከተው የስራ ሂደት ውስጥ ነው የመጡ። ምንድን ነው የምትሰሩት ስራ እስከዚህ ላይ ጣና ሐይቅ ላይ? የክልሉ የእንስሳትና አሳ ሀብት ልማት ኤጀንሲ ከአሳ ሀብቱ ጋር በተያያዘ እየሰራ ያላቸው ነገሮች በርካታ ነገሮች አሉ። ከዚህም የመጀመሪያውና ዋናው ነገር
ለአሳ ሀብት አጠቃቀም የአዋጅ ማውጣት ነው። አዋጅ አውጥተናል። ከዛ ቀጥሎ በመቀጠል የአዋጁን ለማስፈጸም የሚረዳ ደንብ መመሪያ አውጥተናል። ከዚህ ጋር በማያያዝ ያው በአጠቃላይ ስለ ሀብቱ አጠቃቀም ለተጠቃሚዎች የተለያዩ ስልጠናዎችን ሰጣለ። ማለት ለምሳሌ የማስገሪያ መሳሪያዎች አሰራር አጠቃቀም፣ የአሳ ሀብቱን አጠባበቅ በተመለከተ የአሳ አመጋገብ ዘዴዎችን፣ እነኚህን በአጠቃላይ ከሀብቱ ጋር የተያዘ ስልጠናዎች እንሰጣለ። ከዛ ውጪ ሀብቱ በአግባቡ ጥቅም ላይ ለማዋል ታች ቀበሌ ድረስ ኮሚቴ በማው የአሳ ሀብት ጥበቃና ቁጥጥር ኮሚቴ በማዋቀር የአሳ ሀብቱ በአግባቡ ጥቅም ላይ እንዲውል ጥረት በማድረግ ላይ እንገኛለን። ከሀይቁ ጥበቃና የዱር እንስሳት ጥበቃ ባለስልጣን ምንድነው ሀይቁ ላይ የእናንተ ድርሻ እስከምን ድረስ ነው? የምትሰሩት ስራ በዋናነት ምን ነው? አካባቢ ጥበቃውን በአዲስ ከመቋቋሙ በፊት ከመሬት አስተዳደርና ጥቃቅም ጋር ሆኖ በርካታ ስራዎችን ሲሰራ ነበር። በጣና ላይ የመጀመሪያው ስራ ምንድን ነው? ጣና ሀይቅ እንግዲህ በተለያየ ምክንያት ችግሮች ስለሚደርሱበት የጣናን ወሰን የመከለል ስራዎችን ሰርቶ ነበረ። ከዚያ በኋላ ምንድን ነው ከባህር ዳር ዩኒቨርሲቲ ከከተማ አስተዳደሩና ከሌሎች ከሚመለከታቸው ከተማ ልማት ቢሮዎች ጋር በመሆን የጣናን የደረቅ ቆሻሻ ማለት ኢንቴግሬት የጣናን የተቀናጀ የደረቅ ቆሻሻ አያያዝና አወጋገድ ፕላንን በተመለከተ ያው ከአጋር አካላቶች ጋር ሆኖ ከባህር ዳር ዩኒቨርሲቲ ከከተማ ልማትና ከከተማ አስተዳደሩ ጋር ሆኖ ጥናቶችን አካሂዷል። እሱን በተመለከተ የደረቅ ቆሻሻ አያያዝና አወጋገድ ማኔጅመንት ፕላኖች እንዲዘጋጅ አድርጓል። ከዚያ በኋላ ምንድን ነው ያው የተለያዩ ስራዎችንም እየሰራ ነው። አሁን እንደሚታወቀው በጣና ሀይቅ ላይ አደገኛ የሆነ አረም ተከስቷል። እሱን ከአሁንም ከሚመለከታቸው አካላት ጋር በተለይ በጀትን በተመለከተ ባህር ዳር ዩኒቨርሲቲ ከፍተኛ የሆነ በጀት በመመደብ የጣና ሀይቅን የተከሰተውን አደገኛ አረም እንቦጭ የሚባል አረምን ከህብረተሰቡን በማሳተፍ ማለት ነው ህብረተሰቡን በመቀስቀስ ህብረተሰቡን በማሳተፍ ይህንን አረም የማስወገድ ስራዎችን እየሰራ ነው። ሌላውን ጣና ሀይቅ በዩኔስኮ በባዮስፌር ሪዘርቭ ሲመዘገብ ያው ማለት አካባቢ ጥበቃ የዞኔሽኑ ስራ ከፕሮጀክቱ ጋር ሳብ ኮንትራት በመውሰድ አጠቃላይ የክልላውን ስራ ሰርቶ አጠናቆ እንትኑ ካርታውን በማዘጋጀት የዩኔስኮ በማቅረብ የድርሻውን ተወጣል ማለት ነው። ከባህር ዳር ዩኒቨርሲቲ ተመራማሪ ዶክተር አያሌው እንዳነሱትም አሁን በጣና ሀይቅ አካባቢ ያሉ የከተሞች ልማት በተለይ ባህር ዳር ከተማ የቆሻሻ አወጋገዳቸው ወይም ደግሞ የፍሳሽ ስርዓታቸው የተዛባ መሆኑ ሀይቁ ላይ አደጋ ላይ እንደጣለው ሲያነሱ ነበር። በአጠቃላይ ግን የሀይቁ ደህንነት ጋር የተያያዘ ብቻ ሳይሆን በጣና ሀይቅ ዙሪያ የሚለሙ ከተሞች የፍትሐዊነት ጥያቄም አለ። ከከተሞች ፕላን ኢንስቲትዩት የመጡ ባለድርሻ ምንድን ነው እስኪ ያካሄዱ አሰራሩ መመሪያችሁ ምንድን ነው? በሀይቁ ዙሪያ ለሚለሙ ከተሞች የከተማ አስተዳደሩ ቢመጣ ጥሩ ነበር። በዋናነት ባለቤቱ ስለነበር በዓለም አቀፍ ደረጃ ያለው አሳሰብ ሳይንሳዊ ትንታኔው ሶሻል ኢኮኖሚካል ኢንቫይሮንመንት የሚባል ሶስት መሰረታዊ ጉዳዮች አሉ። ስለዚህ እነዚህ ሶሻል ኢኮኖሚካል ኢንቫይሮንመንታል የማይነጣጠሉ ጉዳዮች ናቸው። እነዚህ ከተነጣጠሉ ወይ ሶሻል ቅድም የፍትሐዊነትን ጥያቄ አደጋ ውስጥ ይወድቃል። ማለትም ኢኮኖሚው ብቻ አተኩረን ከሄደ ጣና ማናት የሚለው ነገር ምናልባት ኢኮኖሚ ላይ ካተኮረ ሶሻሉን ወደ ጎን ከተውነ እዛም ጋር ታይዞ ደግሞ ኢኮኖሚ ማህበራዊን ካተኮርነ ደግሞ እንደገናም ሳናተኩር ከቀረነ ኢንቫይሮንመንቱን ደግሞ እንደዚሁም ወደ ጎን ከተሆነ አጠቃላይ የጣና ሁሉ ህልውናና የባህር ዳር ከተማም አደጋ የሚወድቅ ነው። ስለዚህ ቅድም የተነሱ ጥያቄዎች እነዚህ መሰረታዊ ሶስት ጉዳዮች ላይ ትኩረት ሰጥተን ባለመስራታችን። ለመሆኑ እናንተ የባህር ዳር ዩኒቨርሲቲ የሚሰሩ ጥናትና ምርምሮችን በግብዓትነት በመጠቀም ረገድ ምን ደረጃ ላይ ናቸው? ይህንን ጥናት ተግባራዊ በማድረግ በኩል ያው ውስንነቶች ይኖራሉ። አካባቢ ጥበቃ ብቻ አይደለም፣ አካባቢ ጥበቃ ብቻ ሳይሆን ሌሎች ጣናን የሚመለከት መስሪያ ቤቶችም አጋር አካላትም ቢሆን ይህንን ተግባራዊ በማድረግ በኩል
ውስንነቶች አሉ። እስኪ እዚሁ ላይ እንዲመልፈን መፈልገው ጥናትና ምርምሮችን በግባትነት ላለመጠቀም በመሃል ላይ ያለው ክፍተት ምንድነው? ምን ይመስላል? ችግሩ ምንድነው? አንደኛ ማለት የበጀት ችግርም ይኖራል ማለት ያንን ተቀብሎ ኢምፕሊመንት ማድረግ። ሁለተኛ በተለይ እነዚህ ውሳኔ ሰጪ አካላት የሚባሉት የትኩረት ማነስ ነው። በተለይ በአመራር ላይ በኃላፊ ቦታ ላይ የተቀመጡ ሰዎች ናቸው ሁሉንም ነገር የበጀቱንም ወደ ስራም ባለሙያውም እንዲገባ የማድረግ ስራ የሚሰሩ ማለት ነው። ስለዚህ አሁን ያሉትን ጥናቶች ምናልባት ኢምፕሊመንት በማድረግ በኩል ተግባራዊ በማድረግ በኩል የባለሙያውን ብቻ ሳይሆን ምናልባት ውሳኔ ሰጪ አካላትም ችግር ስለሆነ ኢምፕሊመንት አይደረግም ነው በየኔ አስተሳሰብ። እንደዚያ ነው። ውስንነት አለ። ውስንነቱን ያመጣው ምንድነው? መጀመሪያ ውጤቶቹ ከተገኙ በኋላ ውጤቶችን ኦፊሻል አድርጎ የማሳወቅ ስራዎች ውስን ናቸው። በግብአትነትም እንድንጠቀምበት የሚደረጉ ፑሽ የማድረግ ሁኔታዎችን የማመቻቸት ነገሮችም ሁሉ በጣም ውስን ናቸው። ይሄ እንግዲህ ምንድነው? እኛ ካለን ከራሳችንም ከባህል አንጻር ያገኘናቸውን ውጤቶች ወይም ያገኘናቸውን የምርምር ውጤቶች ኦፊሻል አድርጎ ጥቅም ላይ እንዲውል የማድረግ አናውንስ የማድረግ የማሳወቅ ሁኔታ ውስንነቶች ይታያሉ። ያለውን ጥናት በግባትነት ተጠቅሞ ከመሄድ አንጻር አጠቃላይ ጥናት የሚያደርገው ተቋም የራሱ ችግር ነው ብሎ መውሰድ አይችልም። እንደ ከተማም እንደ ክልልም ያለው የቅንጅት አሰራር ውስነት ያለበት ብሎ መውሰድ ይችላል። ቀደም ወጓዶች በተለያየ መንገድ የገለጹት ማለት ነው። ስለዚህ እዚህ ጋር እዚህ ላይም በተለይ ከከተማ ፕላን ወይም ጣና ዳርቻን በዝርዝር ጥናት አስደግፎ ከመጠቀም አኳያ ምን ያህል እየተዘጋጀ ነው የሚለውን ነገር ዩኒቨርሲቲዎቹም ምን ያህል ትኩረት ሰጥተው እየሰሩ ነው የሚሉት ነገር እሱም ወደፊት ቢታይ ጥሩ ነው የሚል ነገር ነው ያለኝ። እንዛም ጥናት ደግሞ ሲደረግም ደግሞ እንደተባለው በየደረጃ ያሉ ባርሻ አካላቶችን እያሳተፉ ደግሞ የሚሄድበት ሁኔታ ቢኖር ጥሩ ነው የሚል ነገር ነው። ይሄ ምርምር ውጤቶቹን በመጠቀም ላይ ውስንነት አለ። እኔ በዚህ ቃል አልስማማም። ውስንነት ምናልባት ዲፕሎማቲክ ወርድ ልትሆን ትችላለች። በአግባቡ አልተጠቀምንበትም ብለን ነው መደምደም ያለብን። እኔ እንደ ምርምር ኃላፊ ምደመድመው እሱን ነው። ከሌላው ዓለም ለየት የሚያደርገው የእኛን ምንድን ነው? ኢንዱስትሪው ዩኒቨርሲቲዎች ምን እየሰሩ ነው፣ ለእኔ የሚጠቅም ነገር ምን አወጡ ብሎ የመከታተል ነገር በጣም ደካማ ነው። አሁን ምናልባት ጂቲፒቱ ላይ የተቀመጠ ነገር አለ። በግልጽ ዩኒቨርሲቲዎች ኢንዱስትሪዎችን ይመራሉ ነው የሚለው፣ በምርምር ዘርፉ በተለይ። ስለዚህ እያንዳንዱ አጋር አካል አመታዊ እቅዱን ሲያቅድ፣ ሲተገብር፣ ሲገመግም ከዚህ ከምርምር ውጤቶች ጋር ተያይዞ መሆን መቻል አለበት። አሁን እንደ አዲስ እየመጣ ያለው ይሄ ዩኒቨርሲቲ ኢንዱስትሪ ሊንኬጅ የሚባለው ይሄን ችግር ይፈታል ተብሎ ነው የሚገመተው። እና ቅድም ሲባል ነበር፣ እውነት ነው፣ ትስስራችን በጣም የላላ ነው። እነሱም የራሳቸውን ያቀዳሉ፣ ያጠናሉ፣ እኛም እናቀዳለን፣ እናጠናለን። ያ በመሃል ቤት ምን ፈጠረ? እንደ ብዥታ ነገር ፈጠረ። እነሱም ይመራመራሉ ወይ ምርምር መኖሩን አያውቁም፣ ምን እንደሚሰራ አይታወቅም። ይሄ ግንኙነታችን ያመጣው ችግር ነው ብዬ ነው ማስብ። ከተነሱ እንትሮች አንጻር አልተጠቀምንም የሚለው ነገር ትክክል ነው። አልተጠቀምንም ግን ሚዛኑ ስንለው ማለት ተጠቅመነዋል አልተጠቀምነዋል፣ ግን ሚዛኑ ሲደረግ አልተጠቀምንም ብሎ መውሰድ ይቻላል። መደምደሚ ወስኑ አልተጠቀምንም የሚል ነገር ነው ያለ። እኔ ቅድም ለማንሳት የፈለግኩት በጣና ዙሪያ ላይ በርካታ ጥናቶች ጠንተዋል። ዩኒቨርሲቲውም በርካታ ጥናት አጥንቷል። በተለያየ ንጆ ገቨርንመንታል ኦርጋናይዜሽን መንግስታዊ ያልሆኑ ድርጅቶችም አጥንተዋል። በየፊ ነው መንግስታዊ ተቋማትሞች አጥንተዋል። ቅድም እንደተባለው ቅንጅታዊ እንትን የለም ነው። አንድ መሰረታዊ እሱ ነው። አንደኛ ይሄ በሆነበት መንገድ በአንድ ታስክ በአንድ ተግባር ላይ የተለያየ ጥናት ማድረግ አንደኛ የሪሶርስ ብክነት ነው አለ። ይህ ምን የሚያጠራጥር ነገር የለውም። እሱ እናቀናጀው ነው አንደኛ። ለተግባርነቱም ደግሞ ውስንነት የሚኖረውም ይሄ ነው። አሳታፊ ማድረግ የሚለው ላይ ባህር ዳር ዩኒቨርሲቲ ባለፈው ሳምንት አየር ላይ የዋልናቸው ሶስት ተመራማሪዎች ተሞክሮ ነበር በመስኮተ ጥበብ መሰናዷችን እና በባህር ዳር ዩኒቨርሲቲ ወይም ደግሞ በከፍተኛ ትምህርት ተቋማት የጥናትና ምርምሮች ትልቁ ደረጃ ወይም ትልቁ መለኪያ ዓለም አቀፍ መጽሔቶች ላይ ማሳተም ነው። አሁን ስናየው ስለ ጣና ሐይቅ ምን ያህል ጥናት ይደረግ ዓለም አቀፍ መጽሔቶች ላይ ማሳተም
የመፍቲያ አካሉ ያለ ግን አማርኛ በሚናገረው ማህበረሰብ ውስጥ ከሆነ ይሄ ነገር እንዴት ነው የሚጣጣመው? አሜሪካዊ ፕሮፌሰርም ይሁን ምንም ይሁን ዞሮ ዞሮ ተመራምሮ ለሀገር አካሉ ይሰጣል እንጂ በተግባር ሂዶ ያንን ነገር ለማስቆም ማንዴቱም የለውም። ያንንም ደማድረግም አንደምና ባህር ዳር ዩኒቨርሲቲ እውነቱን ለመናገር ምርምር ሰርቶ ከመውጣት ባሻገር ሞዴል ዲሞንስትሬሽን ወይንም ደግሞ ምንድነው ምንላቸው በተግባር የሰርቶ ማሳያ አይነት ሁሉ እየሞከረ ነው። አሁን ጣና ላይ ዙሪያው ላይ ብታዩ ደንገል እየተከልን ያሳየን እንዴ አድርጋችሁ ደንገልን ብንከባከበውና ብንተክለው እንደዚህ ሆኖ ሃይቁን መጠበቅ ይቻላል ከብዙ ነገር። ይሄንን ግን ባህር ዳር ዩኒቨርሲቲ ዙሪያውን ተክሎ ሊያደርሰው አይችልም። እኛ እንደ ሞዴል ነው እናሳየው። ይሄንን ለአካባቢ ጥበቃ ወይንም ለሚመለከተው እንዲህ አድርገን ብናስፋፋው ይሄንን በየአካባቢው ኔክስት ይር በስተታቀዱ ይሄን ብትወስዱ ይሄን ውጤት ማምጣት ትችላላችሁ ብለን ማሳየት ነውና እስከዛ ድረስ ይሄን ያሳየነ ነው። ስለዚህ የቀረን ነገር ምንድነው እንደተባለው እኛ አብረን አቀደን አብረን ገምግመን አብረን ተግብረን የመሄድ ነገር ነው። ምርምር ውጤቶቹ ከኛ ጋር በአግባቡ አይደርሱም አይነት የሚመስል ነገር አንድ ዩኒቨርሲቲ ምርምር ካሰራ በኋላ በምን መልኩ ነው ወደ ኢንዱስትሪው ወይም ወደ ማህበረሰቡ እነዚህ ነገሮች የሚደርሱት ብለን ስናስብ በየአመቱ አንደኛ ብዙ ወርክሾፖችን እናካሄዳለን ከሀገር አካላት ጋር ሆነን። ዙሮ ዙሮ ትልቁ ችግርን የሚመስለኝ የጥናቱን ውጤት አለማወቅ ሳይሆን በተግባር ተጠንተው የተያዙትንም ህግ ኑሯቸው በህግ ላይ ያሉትንም ወደ መሬት ማውረዱ ላይ ነው። ለምስተግባር በተግባር የመተርጎሙ ጉዳይ ነው። ለምሳሌ ያሳ ሀብት አጠቃቀም የባህር ዳር የጣናን እንመልከተው እዚህ ህግ አለው። ከ2003 ዓመተ ምህረት ጀምሮ የወጣ ህግ ደንብ አለው መመሪያ አለው። ይሄ ኤጀንሲው አውጥቶ ይሄና ግን ከዛ በኋላ እነዚህ ህጎች ተተግብረው በእውነትም እየተሰራበት ነው ወይ ብለን ስንል ብዙ ጥያቄዎች የሚያስገባ ነገር አለ። ብዙ ህገ ወጥ አስጋሪ ነው ያለ ህገ ወጥ ያሳ ማስገሪያ ነው ያለበት። አሁን እዚህ ላይ ለመናገር ያስቸግረኛል እንጂ ወንዞቹ ላይ በምን አይነት መንገድ ያሰገሩ እንደሆነና ለሰው የሚበላ ያቀርቡ እንደሆነ በክትትልኛ ተመራማሪዎች በየጊዜው ሪፖርት የሚያደርጉልን ነው። ይሄንን ደግሞ ለሚመለከተው አካልኛ ሪፖርት እናደርጋለን። በተግባር ግን ያ የተተገበረ ነው ወይ ብለን ስናይ አይደለም። ቀድም በዶክተር ዋሴ የተባለው እንትን ደንብ መመሪያዎች አዋጆች አሉ ግን እነኛን ወደ ተግባር የመቀየር ችግር አለ። አሁንም ታች ወርዶ ተግባራዊ የማድረግ አሁንም ችግር አለ። ለምን ከመሆራን ወይም ደግሞ ከጥናትና ምርምር ባለድርሻ አካላት የተነሱ ሐሳቦችን እንዴት ነው የምታያቸው? ሌሎች ባለድርሻ አካላት በተለይ አሁን ከነሱ ሲነሳ እንደሰማነው የጥናትና ምርምር ውጤቶችን በግባትነት ያለመጠቀም ብቻ ሳይሆን ደንብና መመሪያዎችን ያለማስከበር ችግር አለ። ሀይቁን ደንነት አደጋ ላይ የጣለው ይሄ ጭምር ነው የሚል ሐሳብ አለ። ከይት በቃ በዋናነት ድርሻው ምንድነው? የቁጥጥር ስራ ነው። ያው ስሙም እንደሚያመለክተው አካባቢ ጥበቃ ማለት በአብዛኛው በአካባቢ ላይ የሚደርሱ ችግሮችን በአካባቢ ላይ የሚደርሱ ጉዳቶችን የመቆጣጠር ስራ ነው። ይህንን ለማድረግ የተለያዩ አዋጆች አሉ፣ ጋይድላይኖች አሉ፣ መመሪያዎች አሉ። የወጡ አዋጆችን መመሪያዎችን በማስፈጸም በኩል ችግሮች ይታያሉ። በአመራሩም በባለሙያውም የግንዛቤ ልዩነት አለን ብዬ አላስብም። በአሁኑ ሰዓት አብዛኛው አመራር ቆሻሻ ምን ሊያስከትል እንደሚችል ጣና ላይ ያውቃል። ደለል ምን ሊያስከትል እንደሚችል ያውቃል። ትልቁ ችግር ግን የቁርጠኝነት ችግር ነው። ይሄ ኮሚትመንት የምንለው ጣናን ከማዳን ጋር ያለው ፔስ ነው ያለው አካሄድ ነው ትልቁ ነገር። ስለዚህ ቅድም ሲገለጽ እንደነበረው የጣና ትልቁ ችግር ምንድን ነው? የባለ ድርሻ አካላት ድርሻቸውን ያለመወጣት ነው ነው የምለው። ድርሻቸውን ለምሳሌ አሁን ብዙ ሰዎች ጣና ለአንድ ተቋም ወይም አስተዳዳሪ ቢኖረው ይላሉ። እኔ በዚህ ብዙም ሁሉም ድርሻውን ቢወጣ ኃላፊነትና ግዴታውን ቅድም ተግባርና ኃላፊነት የተባለው ያንን ቢወጣ ጣና ሴፍ ይሆናል። ግን እያንዳንዳችን ኃላፊነታችን ባለመወጣታችን ነው። ለዚህ ነው አሁን ዩኒቨርሲቲዎች አንዳንድ ጊዜ ዩኒቨርሲቲዎችና እነዚህ ባለድርሻ አካላት አሁን ግንኙነት መስመር የላቸውም። ለምሳሌ ስርዓት የለውም፣ አካውንት ተጠያቂነት የለውም።
ለምሳሌ እኔ ተመራምሬ ዩኒቨርሲቲ ሸልፍ ላይ እንድቀመጥ የማላደርግበት ተጠያቂነት ወይም ደግሞ ሸልፍ ላይ ተቀምጦ ያኛው ባለድርሻ አካሉ አንኳክቶ የሚወስድበት ስርዓት አልተዘረጋም። ያደረጃጀት እና ያላፊነት ጉዳይ ሆኖ ነው እንጂ ጣና ይሁሉም ነው። ይሄ ምንም ያከራከረ ነገር የለም። ግን ጣና ይሁሉም ሲባል ደግሞ ሁሉም ሰው ባንድ ግዜ አከናውን ያለበት ተግባር ባንድ ግዜ አከናውን። ሁሉም ሰው በየደረጃው በየፊነው ያላፊነት ስሜት መውሰድ አለበት። ያላፊነት መውሰድ አለበት ነው። ባላፍቱም እንደ ባላፍት ከጣና አንጻር ያላፊነት መውሰድ ጣና ሲኖር ነው እኔ ኖር የምችለው። ፕሮጀክቲም ሳስቴነብል ቀጣይ ኖር የምችለው ጣና ሲኖር ነው። ጣና ባንድ ወቅት ቢጠፋ ያ ፕሮጀክት አይኖርም፣ የኔም ገቢ ቀጣይነት አይኖርም ብሎ ማሰብ መቻል አለበት። ህብረተሰቡ የከተማ ነዋሪውም ደግሞ ጣና ሲኖር ደግሞ ባህር ዳር ደግሞ ህልውና ጉዳይ ያከትማል። ቢኮዝ አጠቃላይ ከግሎባል አንጻር ያለው ዋርሚንግ እንትን ይታወቃል። ስለዚህ ጣና ለባህር ዳር ከተማ ያደርቀው አስተዋጽኦ ቀላል አይደለም። ከከተማ ፕላን አንጻር አሁን በዋና ሰፋፊ መንገዶች ይከፈቱ ምንለውም አንዱም የጣናን ሲብሪዝ ምንለውን ነፋሳማውን ወደ ከተማ እንዲገባ እንዲያቀዘቅዛት ነው አንዱ። ይሄ በፕላን ለመምራት የምናደርገው ጥረት ነው አንድ። ስለዚህ በዛ መንገድ ጣናም በተለያየ መንገድ ህልውናው ካልተባ አደጋ ላይ ከወደቀ የሚባለው ነገር አይገኝም። ስለዚህ እንደ ህብረተሰብ እንደ ከተማም ችግራል። ስለዚህ ህብረተሰቡም ራሱ ባለቤት ነው። ድሃውም ሀብታሙም ተፈጥሮን ከማድነቅ አንጻር ገብቶ ከፍታዊነት አንጻር በዛ መንገድ ማድነቅ የሚችለው አክሰሰብል ወይም ደግሞ እንትን ተደራሽነት ይኖሮ ሲባል ትክክለኛ ጥያቄ ነው። ዞሮ ዞሮ ግን ያ እንዳለ ሆኖ ግን ጣናን ደግሞ ህብረተሰቡ ደግሞ በየደረጃው ውስጥ መንከባከብ ሲችል ነው። በሰሜኑ በምዕራቡ በምስራቁ በደቡብ መንገፋፋት ነገር ግን ጣናን ወዴት ነው እየወሰደችው የሚለውን ነገር መገመት አያዳግትም። በአንድ ወቅት ትልቅ ሀይቅ የነበሩ ግን በአሁን ግን የሌሉ እኮ በክልላችን በተለይ ክልሎች አሉ። ስለዚህ ይሄ ጣና ሀይቅ የዚያ ንጣ ፈንታ የማይደርስበት ሁኔታ ምንም ዋስትና የለን። እንደውም እኛ ጥሩ ነው፣ ጥሩ መልካም አጋጣሚ ነው። እንደውም ግንዛቤው አለ። ጣና ወደፊት ምን ሊሆን እንደሚችል በጥንቃቄ ካልያዝ ነው እውቀቱ አለን ብለን መውሰድ እንችላል። በየደረጃው አለ። ስለዚህ ይህ መጠቀም አለብን። ውይይታችን በዚህ አልተቋጨም። ሳምንት የመፍትሄ አቅጣጫ ላይ ያተኮረው ውይይታችንን ይዘንላችሁን ቀርባለን። ፕሮግራሙን እያስተዋወቅኳችሁ ትዕግስት ወርቁ፣ በማዘጋጀት በኩል ደግሞ ፍሬዘር አድማስ። መስኮተ ጥበብ ዝግጅታችንን እንዲህ ስናስቃኛችሁ ቆይታ አደረግን። ሳምንት በሌሎች ዝግጅቶች በሌሎች ርዕሰ ጉዳዮች ወደ እናንተ እንደርሳለን። ሰላም።